የእግዚአብሔር ቃል ምንድነው? መስታወት ልክ መስታወቱን ስታገኝ መስታወቱ ውስጥ ስፒሪቹዋል ረለም አለ። ኢሚዲየትሊ ያንን ታንጸባርቀዋል። በመስታወት ያብረቀረቀን አይደለም ይላል። መስታወቱ ጋር ካልሄድ መንፈሳዊውን ዓለም አታየው። መንፈሳዊ ዓለምን ለማየት መስታወቱ ጋር መሄድ አለብህ። ልክ መስታወቱን ስታየው ማንንም ሰው እንኳን መስታወት ይወልቅ ይሄ ብረት ይሄ አልሙኒየም ያሳየኛል የሆነ ነገር ስታዩት ያሳያችኋል። ከስም ሁሉ በላይ ታላቅ ስም አለ። ለዚህ ስም ማነው ማነው ማይገሳው? ጉልበት ሁሉ ለሱ ይበረከካሉ። አጋንንት በስሙ ይንቀጠቀጣሉ። ዛሬም ሕያው ነው ይሄ አምላካችን። አሁን የምንጸልየው በመገለጥ ነው። በመገለጥ የምንጸልይበት ጊዜ ነው። በእያንዳንዱ በእግዚአብሔር ስጦታ ላይ መገለጥ እንዲመጣልን እንጸልያለን። በእያንዳንዱ የእግዚአብሔር የመገለጥ ስርዓት ላይ ወገኖቼ፣ መንፈሳዊ ነገር አዲስ ኪዳን የመገለጥ ስርዓት ነው። ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 3 ላይ ራሱ ኪዳኑን በግልጥ ይናገራል። ሁለተኛ ቆሮንቶስ ምዕራፍ 3 እንዲህ ይላል፣ እንደገና ራሳችንን ልናመሰግን እንጀምራለን ወይስ እንደ ሌሎቹ የማመስገኛ መልእክት ወደ እናንተ ወይስ ከእናንተ ያስፈልገን ይሆን? ሰዎች ሁሉ የሚያውቁትና የሚያነቡት በልባችን የተጻፈ መልእክታችን እናንተ ናችሁ። እናንተ ስሙ ምን እንዳላችሁ፣ እናንተ በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም፣ ሥጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛ የተገለገለ የክርስቶስ መልእክት እንደሆናችሁ የተገለጠ ነው። ወገኖቼ እውነተኛው የአዲስ ኪዳን ሥርዓት እንደዚህ አዳራሽ ሞልቶ እየተማሩ መሄድ አይደለም። መጽሐፍ ቅዱሱን ማጥናት አይደለም። በመገለጥ ውስጥ የሚሆነውን የአንተን ሕይወት መነካት፣ የአንተ ሕይወት መለወጥ፣ ይዘኸው ወደ ደጅ ሄደ መልእክት ሆነ ለዓለም መታየት ነው። የተገለጠልን ጌታ መግለጥ ነው። ኢየሱስ ያድናል ምናምን ብሎ ወንጌል መመስከር ያልኩ አይደለም። በምትሄዱበት ሁሉ የሕይወታችሁ መገለጥ፣ የሕይወታችሁ ብርሃን ሰዎችን ይማርካቸዋል። ኢየሱስ ክርስቶስ ማን እንደሆነ በእናንተ ያያሉ፣ በእናንተ ያውቃሉ። ሐዋርያው ጳውሎስ በእኛ የተገለገለ የክርስቶስ መልእክት እንደሆናችሁ የተገለጠ ነው። የክርስቶስ መልእክት ናችሁ። ስናገለግላችሁ ተለውጣችሁ ሄዳችሁ የለውጣችሁን የታምራት አገልግሎት የመንፈስ አገልግሎት የተገለጠላችሁም በመግለጥ የምትገለጡ ናችሁ። ቀጠለ፣ ክርስቶስም በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለን።
ብቃታችን ከእግዚአብሔር ነው እንጂ ከገዛ እጃችን እንደሚሆን አንዳች እንኳን ለናስብ ራሳችን የበቃን አይደለንም። ብቃቱ የደሙ ነው። ብቃቱ የሱ ነው። ምክንያቱም አዲስ ኪዳን የጸጋ አገልግሎት ነው። አዲስ ኪዳን የመንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ ስጦታ ነው። የስጦታ ጉዳይ ነው። እርሱ ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ምን የማይሆን ነው አለ? አዲስ ኪዳን ምንድን ነው አለ? አዲስ ኪዳን የመንፈስ ኪዳን ነው አለ። በመንፈስ እንጂ በፊደል ለማይሆን ይሄ በተጻፈ መጽሐፍ ሳይሆን በፊደል ለማይሆን ለሕጉ ለአካላዊው ለሚታየው ቁሳዊ ሳይሆን በመንፈስ ለሚሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገድላል፣ መንፈስ ግን ሕይወትን ይሰጣል። ምንድን ነው መንፈስ? ዳሩ ግን ፊደሎችን ሊጠቅሳቸው ነው። ፊደል ያገለገሉና የሞቱትን መንፈስ ደግሞ የሚሆነውን ያመጣልናል። መጀመሪያ ፊደል ይገድላል ስላለ የሚገድለውን የፊደል ስርዓት ይነግረናል። ዳሩ ግን የእስራኤል ልጆች ስለዚያ ስለተሻረው ስለፊተኛው ክብር የሙሴን ፊት ትኩር ብለው ይመለከሱ ዘንድ እስኪሳናቸው ድረስ ያ በፊደላት በድንጋይ ላይ የተቀረጸው የሞት አገልግሎት ፊደል ይገድላል ያለው ይህን ነው። የሕግ ስርዓቱን ብቃቱ ከራሳችን የሆነውን በሕግ የምንሄድበትን የብሉይ ኪዳን ስርዓት ይገድላል። ፊደል ይገድላል። ሙሴ ፊቱ አብርቶ በደንብ የተነቃቃ ሰው ሆኖ በደንብ አቅም ያለው ሆኖ ሙሴ ግን ትላለ የምን አገልግሎት ነው አለ? የሞት አገልግሎት። ያ አገልግሎት ለክብር ከሆነ የመንፈስ አገልግሎት እንዴት ይልቅ በክብር አይሆንም? የኩነኔ አገልግሎት ክብር ከሆነ ይልቁን የጽድቅ አገልግሎት በክብር አብዝቶ ይበልጣል። ጽድቅ የሚልህ መንፈስ የሚልህ በጌታ ያለህን ሕይወት በክርስቶስ ብቃቱ ከራሳችን ያልሆነውን ያንን ማንነን ነው። ቀጥሎ ያ የከበረ እንኳን እጅግ በሚበልጠው ክብር ምክንያት በዚህ ነገር ክብሩን አጥቷል። ያ ይሻር የነበረው በክብር ከሆነ ጸንቶ የሚኖረውማ እጅግ ይልቅ በክብር ሆኗል። ሙሴ ቁርበቱን ያበራው ያ ለክብር ከሆነ ደግሞ ይሻራል። ለምን? የሚሻር ማለት ሙሴ ሁሌ እያበራ አልኖረም። የሆነ ቦታ ያን መጋረጃ ሲያወልቅ ሙሴ ኖርማል ሰው ሆኗል። ሰምዌር ይሻራል፣ ግን በጣም ያከብሯል። በጣም የትልቅ ጉዳይ ነው ይሄ። ለመንፈሳዊ ዓለም መገለጥ ስርዓት ምናምን የሚገርም ነው ተብሎ ነው የሙሴ ክብር የተወራ። ጸንቶ ሚኖር አለ፣ የማይሻር የማይለወጥ የጸና ክብር አለ። መጽሐፍ ሲናገር ያ የከበረው እጅግ በሚበልጠው ክብር ምክንያት ይላል። የሚበልጥ ክብር አለ። ያ ይሻር የነበረው በክብር ከሆነ ጸንቶ የሚኖረውማ
እጅግ ይልቅ በክብር ሆኗል። ይሄንን ካስቀመጠ በኋላ ወደ አንድ ነገር ይመጣል። እንግዲህ እንዲህ ያለ ተስፋ ካለን እጅግ ገልጠን እጅግ ገልጠን እንናገራለን። ምንድን ነው የምናረጋ? ገልጠን አዲስ ኪዳን የመገለጥ ጉዳይ ነው። ከመገለጥ ጋር ነው የሚያያዘው። አዲስ ኪዳን በመንፈስ የሚሆን መንፈሳዊ ሰማያዊ ስፍራ ላይ የተፈጸመን አገልግሎት፣ በሰማያዊ ስፍራ ያለህን ልጅነት፣ በሰማያዊ ስፍራ ያለህን ጽድቅ፣ በሰማያዊ ስፍራ ያለህን ክብር፣ በሰማያዊ ስፍራ ያለህን ሕይወት፣ በሰማያዊ ስፍራ ያለህን ኃይል፣ በሰማያዊ ስፍራ ያለህን ጥበብ፣ በሰማያዊ ስፍራ ያለህን ነጻነት፣ እያንዳንዱ ሰማያዊ ስፍራ ላይ በክርስቶስ ኢየሱስ የሆነልንን የሆነልን የሚሆንልህ አይደለም የሆነልን ሰማያዊ ስፍራ ያለ። እዚህ ግን ስትታይ ኖርማል ነህ። ጽድቅም የለም፣ ቅድስናም የለም፣ ኃይልም የለም፣ ጥበብም የለም የሚባለው ነገር ስብከት፣ ቃል፣ ወሬ ይመስላል። አይደለም። በሰማያዊ ስፍራ በመንፈሳዊ ስፍራ ይሄ ነገር ኦልሬዲ አለ። ስለዚህ ምን እናደርጋለን? እኛ ያመንን ገልጠን እንናገራለን። ይሄንን የሚያህል የተስፋ ቃል በሰማይ አለልን፣ በሰማያዊው ስፍራ ተፈጽሞልናል። ስለዚህ ገልጠን እንናገራለን፣ በእምነት እንናገራለን፣ በመንፈስ እንናገራለን፣ በመለኮት መረዳት እንናገራለን፣ በመለኮት ጥበብ እንናገራለን። እንናገራለን ማለት መንፈሳዊ ስፍራ የሆነውን ያመንነውን የተካፈልነውን ሕያው መሆኑን ገልጠን መገለጥ ከሌለ ትርጉም የለው። አዲስ ኪዳን የመገለጥ ሕይወት ነው። በመገለጥ ውስጥ ነው ሁሉ ነገር ያለው። እንዲህ ይላል፣ ገልጠን እንናገራለን። የዚያን ይሻር የነበረውን መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለንም። አይደለንም። ታዲያ ምንድነን? ምን እንዳለ ስሙት። አይደለንም አለና ነገር ግን ሐሳባቸው ደነዘዘ አለ። አሁንም ፕሮብሌሙ ይሄ ነው። መገለጡ ሐሳብክ ላይ ነው። እኛ እንደ ሙሴ አይደለንም። ሐሳብክ ላይ ገልጠን እንናገራለን ሲባል መንፈሳዊ ስርዓት የማታውቅ ከሆነ፣ መንፈሳዊ አካሄድ የማይገባ ከሆነ ለአንተ ሪል የቱ ነው? ይሄ ውሃ ለብዙዎቻችሁ ሪል ነው። ሪሉ ይሄ ነው። የአፌ ቃል ሪል አይመስላችሁም? እወዳችኋለሁ ብል ሪል ይመስላችኋል? ሐሳቤ ሪል ይመስላችኋል? አይመስላችሁም? ለምን? ስለማታዩት። ፊዚካሊ ያለ ነገር ነው ለእናንተ ሪል። ሪል ነው ይሄ። የሚጨበጥ ነው፣ የሚያዝ ነው። ይሄ እንደዚህ ተጨባጭ ካልሆነ መንፈሳዊ ነገር ተጨባጭነት አይደለም። ገልጠን እንናገራለን። አመንኩ፣ ስለዚህ ተናገርኩ። አንዱ የእምነት መንፈስ ስላለን እንናገራለን። መንፈስ ነው ለካ የሚናገረው። መንፈስ ስላለን እንናገራለን። የመናገር ስርዓቱ የመንፈስ ስርዓት ነው። እግዚአብሔር ከሰማይ ወርዶ ይኸው ተጨባጭ አላለም። እግዚአብሔር ያለው ምንድን ነው? ከድምፅ በቀር
ምንም አልሰማችሁምና መገለጥ ከሌለ ሪቫይቫል የለም። መገለጥ ከሌለ ክርስትና የለም። መገለጥ ከሌለ ፓወር የለም። መገለጥ ከሌለ የእግዚአብሔር wisdom የለም። መገለጥ ከሌለ የእግዚአብሔር ኃይል የለም። መገለጥ ነው የእግዚአብሔርን ኃይል ወደዚህም ያመጣው። መገለጥ ነው የእግዚአብሔርን ጥበብ ወደዚህም ያመጣው። መገለጥ ነው የእግዚአብሔርን ወንጌል በአሕዛብ መካከል የሚሰብከው። መገለጥ ነው። መገለጥ ያስፈልጋል ወንጌል ለመስበክ። መገለጥ መገለጠኛ ምንለው እቺ አንድ ፓርቷን ነው። ጉባኤት ሰብስቦ ትንቢት ሚነግሩንን ሰዎች ነው መገለጥ ምንለው አይደለም። እኔ ምልክ መንፈሳዊ የሚባል ረለም አለ። መንፈሳዊ የሚባል ስፍራ አለ። ከዛ ረለም ለምሳሌ ጌታ ምን አለ? መንፈስ ቅዱስ በልባችሁ ስላለ እናንተ ታውቃላችሁ። ዓለም ግን አያየውም አያውቀውም ሊያውቀውም ምን አይልም አይቻለውም። እንዴት አውቁትም አይውትማ? እንዴት አውቁትም ሴንስ አያረጉትማ? እናንተ ግን ታውቁታላችሁ በልባችሁ ውስጥ ይኖራል። ይሄ መንፈስ የሚባለው እናንተ ውስጥ ያለው ካልተገለጠ የአዲስ ኪዳንን ህይወት መኖር አይቻለም አይቻለም። የግድ መገለጥ አለበት። መገለጥ ነው። ሐሳባቸው ደነዘዘ። ለምን? ብሉይ ኪዳንን ሲያነቡ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራል። እስከ መቼ? ጳውሎስ ደብዳቤውን እስከ ጻፈበት ቀን ነው ወይስ እስከ ዛሬ ነው? እስከ ዛሬ ነው። እስከ ዛሬ ይኖራል ሲል እስከ ዛሬ ነው። እስከ ዛሬ አሉ። እስከ ዛሬ አሁንም እዚህ ሆነን ማለት ነው። ከብሉይ ኪዳን ምን ይለየኛል ብለህ አስበሃል? ከብሉይ ኪዳን ምን ለይበት ጉዳይ አለ? ምን ይለያል ከብሉይ ኪዳን? ብሉይ ኪዳን ላይ በአካል የነበረው ኪዳን ሰማያዊ ያልሆንክበት ፍጥረታዊ ሰው ብቻ ይሆንክበት የሕጉ የፊደል የቃላት መንፈስ ገና ወደ ቅድስት የሚወስደው መንገድ እንዳልተከፈተ ያሳያል አለ ጳውሎስ። ብሉይ የነበረው ነገሩ ሁሉ ፍጥረታዊ ነው። አንድ አይሁዳዊ ስለ ብሉይ ኪዳን ያው እሱ ብሉይ ኪዳን ተከታይ ነው፣ በመሲሁ ገና መምጣት አያምንም እና እየተናገረ ምን አለ? እኛ ክርስቲያን እንትናችን አምላካችን የምናገለግለው አምላክ ነው። የምናገለግለው ምን ማለቱ መሰላችሁ? እዚሁ ምድር ላይ አምላክን ለማገልገል ነው የመጣ ነው አለ። ለማገልገል ማለት እኛ እንደምንለው ለማገልገል አይደለም። እሱ ቁጭ ብሎ እኛ ምን እንለዋለን? እናገለግለዋለን። በጋችንን ይዘን እንሄዳለን፣ መስዋዕታችንን እናወጣለን፣ አዝራታችንን እንሰጣለን። ተዋጉ ሲል ሄደን እንዋጋለን። ይገባችኋል? አምላክን እናገለግለዋለን አለ። እናገለግለዋለን። ሰርቫንቶች ነን፣ ባሪያዎች ነን ለሱ። ይሄንን ነው ጳውሎስ የሚለው። ከባርነት መንፈስ ውጡና ወደሱ ህልውና ወደ ልጅነት ድረሱ። እሱን ወረሱት፣ ወደሱ ወራሽነት፣ ወደ ልጅነት ይወት። አዲስ ኪዳን እኔ ማገለግለው አምላክ የለም። እኔ ማገለግለው ሰርቭ ማረገው ወርጄ የሆነ ነገር ማረገው። ይገባችኋል? አሁን እንኳን እናንተን እያገለገልኩ እኔ አይደለሁም ማገለግላችሁ፣ እርሱ በእኔ በመገለጥ ከሆነ ማገለግላችሁ። በመገለጥ
ሰማይን እየገለጥኩላችሁ ክርስቶስን እየገለጥኩ ከሆነ እኔ አይደለሁም ሰርቭ ያረኳችሁ ያለሁት እሱ ነው። እናንተን ያስተማረ እናንተን ኢምፓወር ያረገ እናንተን የለወጠ ያለው እሱ ነው። በእኔ ውስጥ ባለው ጸጋ በእኔ ውስጥ ባለው በሱ ኃይል በሱ መስራት እሱ ነው የሚሰራው። አዲስ ኪዳኗ እነሱ በብሉይ ኪዳን ነው የነበሩት። ስለዚህ እነሱ ናቸው ሁሉ ነገር የሚያደርጉት። እኛ ግን የኛ የሆነ ነገር የለንም። እሱ በእኛ ሲገለጥ የሙሴ መጽሐፍ ባነበቡ ጊዜ ሁሉ ያ መጋረጃ በልባቸው ይኖራል። እቺ ናት ወሳኟ። ወደ ጌታ ግን ወደማ እስኪ በሉት አላችሁ። ወደ ጌታ በሉ እስኪ ወደ ኢየሱስ በሉ። ዘወር ባልኩ ጊዜ መጋረጃው ይወሰዳል። መጋረጃ የሚወሰደው ከላይ ከላይ ሚሸፍን የሕግ ትምህርት ሐሳብ ድንዛዜ ስጋ ፍጥረታዊነት እንዲህ ተሰብስበን እንጸልይ ሲባል በስጋም መጸለይ ይቻላል፣ በመንፈስም መገለጥ መጸለይ ይቻላል። በመንፈስ መገለጥ የሚጸልዩ ሰዎች ስጋ ነው መጋረጃው። የስጋን ጉዳይ ያሉበትን ሁኔታ ሽረው ምን ይላሉ? ስራ እንደሚሰሩ ሰዎች ኢትዮጵያን በጌታ በኢየሱስ ስንባረኩ ምናምን ሲል በመንፈስ ያለውን የስርዓት ሂደት ነው የሚያደርጉት። አካላዊውን አይደለም። መጋረጃ ያለባቸው ግን እዚህ ክፍል ውስጥ እንደቆሙ እዚሁ እንደሚናገሩ እዚሁ በቃ ጸልየን ነበር ዛሬ ሃሌሉያ ምናምን ብለው ይሄዳሉ። ኖ ወደ ጌታ ዘወር በሉ ማለት የት አለ ጌታ? ጌታ የት ነው? የት ነው ጌታ? እዚህ ላይ ተጽፎ ብታዩት ምን እንደሚታወቃላችሁ? ጌታ ግን መንፈስ ነው። ወደ ጌታ ዘወር በሉ። ጌታ አሁን በሰማያዊ ስፍራ ነው። ጌታ አሁን በመንፈስ ዓለም በአብ ቀኝ ነው ያለው ጌታ አሁን። ስለዚህ ወደ ጌታ ዘወር የምትሉት ሲምፕሊ ጌታ ፍጥረታዊ ወደ ሆነው መጋረጃ እንደ ሙሴ ፍጥረታዊ ወደ ሆነው ሰው ፍጥረታዊ ወደ ሆነ ስርዓት አልገባም። ጌታ ከሙታን ተነስቶ መንፈስ ወደሚሆን እግዚአብሔር ሰማያዊ ወደሚሆን መቅደስ ነው የገባው። ስለዚህ ስርዓቱም የጌታ ተከታዮች ከሆናችሁም መንፈሳዊ ነው የምትሆኑት። መንፈሳዊ ስርዓት ውስጥ ነው የምትገቡት። መንፈሳዊ አደራረግ ውስጥ ነው የምትገቡት። በመንፈስ ነው የምትመላለሱት። ሲምፕሊ ምን ማለት መሰላችሁ? በመንፈስ ከሆነ ካልተገለጠ አይጠቅምም። ምን ይላል? ዘወር ባለ ጊዜ ሁሉ መጋረጃው ይወሰዳል። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ። ጌታ ምንድን ነው? መንፈስ ነው። የጌታ መንፈስ ባለበት አርነት አለ። እቺ አርነት የምትለዋን መልሰን እኛ ጎትተን ምን ውስጥ እንደምንከታት ታውቃላችሁ? አርነት መልሰን ስጋ ላይ ነው የምናመጣት። አርነታችንን ስጋ ነው የምናረገው። አይደለም አርነት አለ። ጊልቲ ኮንሽስ የለንም። ፊር የለም። ፍርሃት የፍርሃት መንፈስ አልተሰጣችሁ። ስፒሪት ነው። አርነት አለ ብለን ጌታ ምን አላቸው? ለሚጠፋ መብል አትስሩ አላቸው። እግዚአብሔር ለሚሰጣችሁ ስሩ ሲል ወዲያውኑ ጥያቄ ጠየቁት። ምንድን ነው ደመለሰው የጠየቁት? ሙሴ በምድረ በዳ እንጀራ ሰጣቸው ይበሉ ዘንድ ተብሏል፣ አንተ ምን ታረግልናል አሉ። እሱ ከላይ ለሚጠፋ መብል አትስሩ ይላል። እነሱ መልሰው ምን ታረጋለ ሲሉ እንጀራ ይጠይቁታል። መልሰው
እኛም የውላችሁ አርነት አለ የጌታ መንፈስ ባለበት ብለን መንፈስ ቅዱስ በዚህ ማል መጥቶ ስጋ የሆነ ነገር እንዲሆን አጋንንት እንዲወጣልን የሆነ ነገር እንዲፈጠር ነው مناስበው ኖ እያወራ ያለው ስለ መገለጥ ነው ስለ ሐሳብ ነው ስለ ህሊናችን ነው አይደለም እንዴ የዘጋብን በህሊናቸው ኃጢያትን ስላላወቁ ቆኑ የሚለው ህሊና ነው ኃጢያት ያለው guilt conscience spirit realm እንዳትገባ ሚከለከለ አይምሮ ላይ ያለ ነፍስክ ላይ ያለ ፍርሃት ነው ወደ እግዚአብሔር የመግባት የመብት የባለቤትነት የልጅነት መንፈስ የልጅነት የመቀበል ጉልበትን ያጣ ነው የጌታ መንፈስ ባለበት ዘወር ስንል ወደ ኢየሱስ ኮንፊደንሳችን ምን አለ ብቃታችን ከራሳችን እንደሆነ አናስብም ብቃታችን ከማን ነው በክርስቶስ ኢየሱስ እንዲህ ያለ እምነት በክርስቶስ ባለን እምነት ብቃት አለን በእግዚአብሔር ፊት እንዲህ ያለ ብቃት አለን አርነት ፊል እናረጋለና የባርነትን መንፈስ አልተቀበላችሁም አባ አባ ብለን የምንጮበትን የልጅነት መንፈስ ተቀብላችኋል መልሳችሁ የስጋችሁን መፈወስ የስጋችሁን መባረክ የስጋችሁን የሆነ ነገር መሆን የመንፈስ ቅዱስ አርነት አርጋችሁ ተርጉማችሁታል የመንፈስ ቅዱስ አርነት መልሶ ስጋ ላይ ነው የሚያርፈው አይደለም ስለዚህ ምን እንደሚል ስሙት የሚለው ይሄንን ጌታ ግን መንፈስ ነው የጌታ መንፈስ ባለበት በዚያ አርነት አለ እኛ አርነት ያለን ሰዎች ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደመስታወት የጌታን ክብር እንደመስታወት እንድትይናይዋል መስታወት እንደምታይ አዲስ ኪዳን ይሄ ነው ጎበዝ አዲስ ኪዳን ይሄ ነው አንድ ይሁዳዊ እንዲህ ብሎ ተናገረ መሲሁ መጥቷል ወይ አሉት መሲሁ ሲመጣ መንፈሳዊ ዓለም በመስታወት እንደምታይ ታያለህ ምን ማለቱ መሰላችሁ እዚህኛው ክፍል ቆመ ለምሳሌ አሁን እኔ እዚህ ክፍል ቆሜ በመስታወት ምን አያለሁ ደጃለውን አያለሁ አይደለም ግን እዛ መሄድ አልችልም ለምን በኔና በነሱ መሃል ምን አለ መስታወቱ አለ ግርግዳው አለ ሌላ ቦታ ነው ያለሁት እነሱም ሌላ ቦታ ነው ያሉት ግን ምን እላለሁ አያችኋለሁ መሲሁ ሲመጣ አለ አይሁዱ መሲሁ ሲመጣ መንፈሳዊ ነገር ግልጥ ይሆናል አለ ለሰው ልጆች አለ ብርሃን ይበራላቸዋል አሁን አለ ስለ እግዚአብሔር አናውቅም ስለ መንፈሳዊ ዓለም አናውቅም ስለ መላእክ አናውቅም መሲሁ ሲመጣ ስለ መላእክ ስለ መንፈሳዊ ዓለም ይነግረናል ከዛ ምን ይሆንልናል ግልጥ ይሆንልናል እኛ መልሰው ሃይማኖቶች እንደ አይሁድ አስተኙንና መንፈሳዊ ዓለም አሁን እዚህ መንፈሳዊ ዓለም ግልጥ ነው ማሃላችን መላእክት አሉ ማሃላችን መንፈስ ቅዱስ አለ ማሃላችን ስጦታዎች አሉ ክብር አሉ ግን ዝግ ነው መጋረጃውን ዘግተውብናል ብሉይ ኪዳንን ሲያነቡ እስከዛሬ መጋረጃው ሳይወሰድ ይኖራል ሪያሊቲውን አናውቅም መንፈሳዊ ዓለም ግልጥ አይመስልን ክርስቲያን ይሆንከው መንፈሳዊ ለመሆን ነው ነው ወይስ ሌላ ነገር ፈልገ ነው መንፈሳዊ ቆንም እንትሆን ክርስቲያን ይሆንከው ከእግዚአብሔር ጋር ፌሎሺፕ ለመኖር አባትና ልጅ ለመሆን ክርስቲያን ይሆንከው በመንፈስ ቅዱስ ስጦታዎች ለመሞላት ነው የመንፈስ ቅዱስ ስጦታዎች ነው ወይስ ክርስቲያን ይሆንከው መጠጥ ለማቆም ነው መቃም ለማቆም ነው መቻ ቆምክ ደሞ ራሱንስ ክርስቲያን የሆንከው ለምንድን ነው በመንፈስ ለመመላለስ በመንፈስ
ለሚሆን ህይወት ነው። አላ አጠገብ አለ ካንተ ጋር ይታያል። ከክብር ወደ ክብር እንለወጣለን። ያንን መልክ እንድንመስል በመጋረጃ በማይከደን ፊት እያብለጨለጭን ማብለጭለጭ ማለት ምን ማለት ነው? አንተ መስታወት ነህ። ይሄ ብርሃን ነው። መስታወት በራሱ ብርሃን የለውም። ነገር ግን ብርሃን መስታወት ላይ ምን ሲል ሲያንጸባርቅ ቀጥሎ የሚያዩት ሰዎች ምን ይልባቸዋል? ያብለጨለጫል። መብራቱ ቢጠፋ መስታወት በራሱ ያብለጨለጫል። መስታወት በራሱ ምንም የለውም። ይገባቸዋል ማለት መስታወቱ ሁሉ ጊዜ ሪፍሌክት ነው የሚያደርገው። ለምሳሌ በዛ በኩል የሰይጣን መልክ ከታየ ያንተ መስታወት ላይ የኢየሱስ መልክ አይታይም። መስታወት ስለሆንክ ማንን ነው መታንጸባርቀው? ሰይጣን ነው። ኢየሱስ ከታየ በዛ በኩል ማንን ነው አንተ ወደዚህ መታሳየው? ኢየሱስ ነው። ያንን መልክ እንመስል ዘንድ ከጎን ያለውን ሰው መስታወት ነህ ሲልህ አንድ ሰው ከዚህ በኋላ የማመልክ ነው የሚታይብኝ ብለ ማሰብ ጀመረ። የማመልክ ነው ላይክ ላይ የሚታይ ባይ ዘ ዌይ በመንፈስ ስትሆን ኢየሱስ ነው በላይክ የሚታይ። ኢን ዘ ስፒሪት ልክ አንድ ሰው ኢን ዘ ስፒሪት ሲሆን ሳንሺፕ ልጅነት ላይው ላይ ይገለጣል። ልጅነት ውስጥ እነኚህ ነገሮች አሉ። አሁን ምን ጸልይባቸው? የመንፈስ ቅዱስ መካፈልና ስጦታዎች አሉ። ልጅነት ውስጥ ልጅ ከሆንክ ሆሊ ስፒሪት ይሰራባል። ሌላ ነገር የለውም። ሆሊ ስፒሪት ልጅ ከሆንክ ፈቃዱን ታውቃለህ። የፈቃዱ እውቀት ይገለጥብሃል። የእግዚአብሔር ፈቃድ ፈቃዱን የማታውቅ አትሆንም። ምንድን ነው ማድረገው ወዴት ነው አይባልም። ልጅ ከሆንክ ኃይል ትካፈላለህ። ኃይል ፓወር የእግዚአብሔር ኃይል ባንተ ይሰራል። ልጅ ከሆንክ የተሰወረው እውቀት ይገለጥልሃል። የተሰወረው እውቀት አለ። እግዚአብሔር ለልጆቹ ብቻ ሚነግ መላእክቱ እንኳን አያውቁትም። ብዙ ማያውቁት ነገር አለ። በልጁ ብቻ የተገለጠ it's a big mystery ራሱ ክርስቶስ እኔ ውስጥ መኖሩ ራሱ እኮ ትልቅ ምስጢር ነው። መጽሐፍ ሲናገር ትልቁ ምስጢር ምንድን ነው ይላል? የክብር ተስፋ ያለው ክርስቶስ በእናንተ መሆኑ ነው። የክብር ተስፋ ያለው ክርስቶስ እናንተ ውስጥ መሆኑ ምስጢር እኮ ነው። መልአክ ግራ ነው የሚገባቸው። የልጅነት ማንነት ባንተ ውስጥ ሲገለጥ ሲያዩ it's a big mystery ወገኖቼ። ክብሩ በላይክ ያንጸባርቃል። የእግዚአብሔር ክብር ባንተ ላይ ይታያል። ሄያው መሆኑን ትገልጣለህ። ሄያው መሆኑን ማለት ለፍጥረታዊ ዓለም ለፍጥረታዊ ስርዓት ሄያው መሆኑን ታሳያቸዋለህ። እግዚአብሔር ኢየሱስ ክርስቶስ በአካል እየተመላለሰ እያደረገ የነበረው ምንድን ነው? እግዚአብሔር አባቴ ሕያው ነው፣ ከአባቴ ሥራ ብዙ አሳየኋችሁ። መኖሩን እንዳለ የታል ምናምን እንዳይሉ በሱ ያሳያቸዋል። እየፈወሰ ማበሉን ጸጥ እያረገ ሕያው መሆኑን ይመሰክርላቸዋል። አባቱ ሕያው ነው። አብ መጥቶ ግልጥ ብሎ አይታያቸውም። ኢየሱስ ግን አባቴ እያለ ይነግራቸዋል። እንዲህ ብሏቸዋል ይላል። እንዲህ ይወዳል ይላል። ምሕረትን ይወዳል፣ ፍቅርን ይወዳል። አባቴ እንዲህ ነው እያለ ከአባቴ ሥራ አሳየኋቸው ይላል። በእኔ የሚኖር አብ ሥራውን ይሠራል። እኔ አይደለሁም፣ አብ በእኔ ይኖራል። አብ ራሱን በወልድ ውስጥ ገለጠ፣ በወልድ ውስጥ አሳየ። ወገኖች ወንጌል ምስጢር ይገለጣል። የወንጌል ምስጢር፣ የመዳን የቤዛነት ምስጢር፣ የምሳሌ ትምህርቶች ይገለጣሉ። እነሆ ዘሪ ዘር ሊዘራ ወጣ ብሎ በምሳሌ ይነግርና ወደ መገለጥ ሲመጡ እንዲላቸዋል
ጌታ ወይ ምሳሌውን ተርጉምልን ይተረጉመዋል። ዘሩ የእግዚአብሔር ቃል ነው እንትኑ እንደዚህ ነው እያለ በምሳሌ ያስረዳቸዋል። ባንተ ህይወት ላይም ምሳሌ የሆኑብ ነገሮች ወደ መፈታት ይመጣል። እናንተ እግዚአብሔር መንግስት ምስጢር ማወቅ ተሰጥቷችኋል። ሃሌሉያ ሃሌሉያ። በብርሃን ትመላለሳላችሁ፣ የብርሃን ደንነት ይሆንላችኋል። ዕብራውያን ላይ አንብቤላችሁ መጸለይ እንጀምራለን። በፍጹም ስትጸልዩ ሐሳባችሁን አትጸልዩ፣ ምኞታችሁን አትጸልዩ። እንደ ፈቃዱ ብንለምነው ይሰማናል። እንደ ምኑ ብንለምነው? እንደ ፈቃዱ። ፈቃዱ ምኑ ነው? ቃሉ ነው። እንደ ቃሉ መጸለይ ነው። መገለጥ ብለህ የራስን ጌታ ወይ ተገለጥ፣ ተገለጥ ጌታ ወይ በቃ በትውልድ መሃል ተገለጥ ምናምን ብትለው አይሰራም። ተገለጥ ስትለው ቃል ሊኖርህ ይገባል። በብሉይ ኪዳን ያለ ቃል ይሁን፣ በአዲስ ኪዳን ያለ ቃል ይሁን፣ በምሳሌ የተነገረ ቃል ይዘህ እንዲህ ብለሃል፣ እንዲህ ታደርጋለህ። እሱን ነው እንደ ፈቃዱ ነው የምትጸልዩ። እንዳንተ ፈቃድ ሳይሆን እንደሱ ፈቃድ። የራሱን ቃል ለራሱ ነው የምትሰጠው መልሰ። ዕብራውያን ምዕራፍ 6 ክርስቲያን ከሆንክ ይሄ ነገር በሕይወት መፈጸም አለበት። ምዕራፍ 6 ዕብራውያን ቁጥር 3 እግዚአብሔር ቢፈቅድ ይህንን እናደርጋለን። አንድ ጊዜ ብርሃን የበራላቸው ምን ይበራላቸው? ብርሃን በጣም ትልቅ ምስጢር ነው። ኖርማል አይደለም። ብርሃን የበራላቸው ሲል ትናንትና ማታ ኮንፈረንሱ ላይ ነግሬያችኋል። ብርሃን የሲዝን ለውጥ ምክንያት ነው። ብርሃን ምልክት ነው። ብርሃን ምልክት ነው ስንል አንድ ነገር ሲቀየር መቀየሩ የሚጀምረው ከምንድን ነው? ከብርሃን ነው የሚጀምረው። ከብርሃን ነው መነሻው። አንድ ጊዜ ብርሃን የበራላቸው፣ ብርሃን አይን መከፈት ነው፣ ማየት ነው። እግዚአብሔር ዘፍጥረትን ፍጥረትን ከመፍጠሩ በፊት ሌት ዜር ቢ ምን አለ? ላይት ብርሃን ይሁን ያለ፣ ብርሃን ይሁን ያለ። ብርሃን የበራላቸው ከዚህ በኋላ በጨለማ አትመላለሱም ማለት ነው። ከዚህ በኋላ እውር አይደላችሁም ማለት ነው። እስኪ ብርሃን በርቶልኛል በል። የቀን ልጅ ነኝ በል። የብርሃን ልጅ ነኝ በል። ብርሃን የበራላቸው ሰማያዊ ስጦታ የቀመሱ ከጎን ላለ ሰው እስከ ዛሬ በለ ምድራዊ ስጦታ በለ ተቀብለ ታውቃለህ በለ። አሁን የሚጠይቅህን ስማ። ሰማያዊ ስጦታ ተቀብለ ታውቃለህ ወይ በለ። ምን አሉ መሰላችሁ? መንፈስ ተቀበላችሁ ሲሏቸው እንዳለም አልሰማንም አሉ። ሰማያዊ ስጦታ ተቀበላችሁ ታውቃላችሁ? ሰማያዊ ስጦታ ምን አይነት ነው? ሰማያዊ ከለር ነው? አይደለም። ሰማያዊ ስጦታ ሰማያዊ ከመለኮት ዓለም የሆነ ነገር ተሰጥቶ ያውቃል? ስጦታ ከሰማያዊ ስጦታ ተቀበለ ታውቃለህ? የሚገርም አብርሃም ሰማያዊ ስጦታ ተቀብሏል። ይስሐቅ ሰማያዊ ስጦታ ተቀብሏል። ያዕቆብ ሰማያዊ ስጦታ፣ ዮሴፍ ሰማያዊ ስጦታ ተቀብሏል። ከሰማይ የሆነ ነገር ወደ እነሱ ገብቶባቸው በሕይወታቸው ላይ ተገልጧል። ሰለሞን ሰማያዊ ስጦታ ተቀብሏል። ዳዊት፣ ሳኦል፣ ጌዲዮን ሰማያዊ ስጦታ ተቀብሏል። መልአክ መጥቶ አውርቶት ጌዲዮንን ንጉሥ አድርጎት ሄደ። ሃክራዲያስ ሰማያዊ ስጦታ የተቀበለ ሰው ጦርነት ወጥቶ በሰው ስርዓት አይዋጋም፣ በሰማይ ስርዓት ተዋግቶ ይመለሳል። ሰማያዊ ስጦታ በዕቃ የተጠቀለለ አይደለም እኮ። ለአንዳንዱ የሚሰጠው ንግስና ነው። ለአንዳንዱ ክህነት ነው። ለአንዳንዱ ነቢይነት ነው። ለአንዳንዱ አስተማሪነት ነው የሚሰጠው። ሰማያዊ ስጦታ የተቀበለ ሰው ሃሌሉያ ይላል።
ሰማያዊ ስጦታ የቀመሱትን ከዛስ የመንፈስ ቅዱስ ተካፋዮች ሆነው የመንፈስ ቅዱስ ተካፋይ የሆነ ሰው መንፈስ ቅዱስ ተካፍላ አንተ ውስጥ ይኖራል። መንፈስ ቅዱስ በህይወትህ ላይ የሚገልጠው ነገር አለ። መንፈስ ቅዱስ እዚህ ጋር እስካሁን ያነበብኩት ብርሃን በራላችሁ ሰማያዊ ስጦታ የመንፈስ ቅዱስ ተካፋይ እነኚህ ነገሮች ስጋዊ አይደሉም፣ ፍጥረታዊ አይደሉም። እነኚህ ነገሮች ሰማያዊ ናቸው። ስለዚህ አዲስ ኪዳን ውስጥ ያለ ሰው እነኚህን ነው መቀበል ያለበት። ክርስቲያን ነኝ ካለ አንድ ሰው አዎ እኔ እኮ ጌታን ካገኘው አንድ 10 ዓመት ሆኖኛል እና እንትን ቸርች አባል ነኝ። አንዳንዴም በሽምግልና በአሸርነት በሰባኪነት በምናምን አገለግላለሁ ምናምን ብሎ ማውራት አይደለም። ቸርች ውስጥ ያለ ሴሪሞኒ ማውራት አይደለም። በህይወትክ ላይ ሰብስታንስ ሲሆን ብርሃን በርቷል በርቷል ብርሃን። አሁን ይሄ ጴንጤ ልጅ ነኝ የኛ ሃይማኖት ብለ ከሌሎች ሃይማኖት ሚለይ ሰንደይ ስኩል ያስተማሩን በትምህርት አልፈ መንፈስን አንድ ቀን ሳቀምስ የመንፈስ ቅዱስ ስጦታን ሳትለማመድ ሰማያዊ ስጦታ ሳትቀበል አሁንም ወገኖች ምንድነው የሚለው ቀጥሎ የመንፈስ ቅዱስ ተካፋዮች የሆነው የነበሩ መልካሙን የእግዚአብሔር ቃልና ሊመጣ ያለውን ዓለም ኃይል የቀመሱትን መልካሙን የእግዚአብሔር ቃልና ሊመጣ ያለውን ዓለም ኃይል የቀመሱ አሁን እዚህ ይሄንን ዓለም አይደለም ሌላ ዓለም አለ እኮ የሚመጣ ከጎን ላለው ሰው መንግስተ ሰማይ ነው አይደል የምትጠብቀው በለ የመንግስተ ሰማይ ኃይል ቀምሰ ታውቃለህ ወይ በለ ሊመጣ ያለው ዓለም እሱ ነው በለ ኃይል የመንግስተ ሰማይ ኃይል መንግስተ ሰማይ ስንሄድ ሃሌሉያ ምን አይነት ፓወር እንዳለ ዛ ታውቃላችሁ መንግስተ ሰማይ ስንሄድ ሁሉ ነገር ፒውር ፍጹም ሁሉ ነገር ሐሳባችን ቢሆን ምናቸው ነገሮች ቢሆን everything pure ነው። እዚያ ክፉ የለም ጨለማ የለም ዶሚኔት የሚያረጋው joy righteousness ደስታ ጽድቅ ሐሴት ሰላም በመንፈስ ቅዱስ አለ ጳውሎስ። ምግብና መጠጥ አይደለም የእግዚአብሔር መንግስት ሮሜ መጽሐፍ አላለ የእግዚአብሔር መንግስት ምግብና መጠጥ አይደለም ምራፍ 14 ላይ በመንፈስ ቅዱስ የሆነ ሰላም ደስታ ሐሴት ነው ጽድቅ ነው ኢየሱስ ጌታ ነው። የእግዚአብሔር መንግስት ሊመጣ ያለውን ዓለም ኃይል ቀምሳችኋል። እዚህ ቆያላችሁ ነው ሄዳችሁ አይደለም። ከጎን ላለው ሰው ይሄን ለመቅመስ መሞት አያስፈልግህም በለ። እርግጥ በኢን ክራይስት መሞት አለብህ ግን በስጋ መሞት ግዴታ የለብህም። እዚሁ ያለ መቅመስ ይችላል እና ሐዋርያት እንደዛ እንደ ብድሰው የሚያረጋቸው ይሄንን ቀምሰው ካልሆነ እንደኛ በገገማ ነው እንዴ? በገገማ ሰው ተዘቅዝቆ ይሰቀላል እንዴ? ይህንን ቀምሰው እኮ ነው ኮንፊደንሳቸው። ስለ መንግስተ ሰማይ ቢሆን ስለምን እንዴ? አንዳንዱ ሳያዩ የሚያምኑ ብፁዓን ናቸው ሚለውን በመንፈስ ዓለም ላለ ነገርም ያረጋዋል። ሳያዩ ሚለው እዚህ ነው። የእግዚአብሔር ሰው ከሆንክ ወደ ዓለምክ ሄደ መምጣት ግዴታክ ነው። ገገማ ፌዝ የሚባል አለ ፌዝ አለ ገገማ ፌዝ የሚባላል። ገገማ ፌዝ without knowledge
የሆነ ፌዝ ነው ጭፍን ነው አምናለሁ በሰማያዊ ስፍራ ያሉ ነገሮች እምነት ምንድነው ተስፋ ስለምናረገው አይደለም ወይንም እምነት ምንድነው የማናየውን ምን ይሚል ያንን ዓለም እኮ ሲነግርክ ነው በእምነት ያን ዓለም ምትቀበለው እሱን ነው እምነት የሚለው እንጂ አይንን ያንን ዓለም ሳታይ ጭፍን ብለ አምናለሁ ምንድነው ምታምነው ምታምነው እኮ ተስፋ ምታረገው ነው ያላየው ማይታየው ዓለም ውስጥ ያለው ነው እሱን ነው እምነት ብሎ የሚጠራው ስለዚህ መገለጥ አለበት ምንም ብትለኝ ይሄ ሰማያዊ ነገር ብቻኛው መንገድ ወደዚህ ዓለም መግባት ነው መገለጥ ነው መንፈስ ነው ሰማይ ነው ሊመጣ ያለ ዓለም ነው ቃል ነው ብርሃን ነው ፀሐይ አይደለም ብርሃን ነው የህይወት ስርዓት ነው እንደዚህ ነው መገለጥ አለበት እቺን አንብቤ ወደ ጸሎት እንሄዳለን ኤፌሶን ምዕራፍ 1 ኤፌሶን ምዕራፍ 1 ቁጥር 15 ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና በቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለናንተ ያመሰገንኩ ስጸልይ ስለእናንተ ማሳሰብን አልተውም አብሬ ያሳሰብኩ ነው ያሳሰብኩ ነው ለእግዚአብሔር እባክ ጌታ ሆይ እባክ ጌታ ሆይ ይጸልያል ዛሬ ምን ጸልየው እሱ ነውኛ ጌታ ሆይ መገለጥ ሳንዋጋ እንደም ባይዘው በጣም ብዙ ርስ ስለሆነ ያለኝ አንድ ከእግዚአብሔር መንግስት ስርዓት አንድ ከውጊያ ያረኩኝ ነው ማጸልየው አሁን መገለጥ ስንጨርስ እንዋጋለን ተዋክተን ነው ምን ሄደው የተገለጠውን ኃይላችንን እንገልጥባቸዋለን ሳንገልጥባቸው አንሄድ ጳውሎስ ምን አለ ስለናንተ ያመሰገንኩ ስጸልይ ስለናንተ ማሳሰብን አልተው ምንድነው ምታሳስበው ለእግዚአብሔር የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ ሚያሳስበው ለእግዚአብሔር ይሄን ነው ጌታ ሆይ አባት ሆይ የጌታችን የኢየሱስ ክርስቶስ አምላክና አባት ዋት ጌታ አብ ጳውሎስ ምንድነው የምትፈልገው ሲለው የመገለጥ መንፈስ ሰጣቸው የመገለጥ የጥበብ መንፈስ ሰጣቸው ጌታው የመገለጥ ጥበብ እንዲገባቸው ንግር እንዲገባቸው ጌታው እንዲገለጥላቸው ይሄንን ፓወር እንዲያዩ እዚህ ያለው ራቸስነስ እዚህ ያለው ሆሊነስ እዚህ ያለው ፓወር እዚህ ያለው ኦቶሪቲ እንዲለማመዱ የጳውሎስ ልመና እባክህን ጠብቃቸው እዛ ዓለም እንዳለው አይደለም ኖ ብርሃኑ ይብራላቸው ኃይሉን ይቅመሱ መንፈስን ይካፈሉ እንደሱ ነው ያለም ይጸልየው ለምን የክርስቶስ አካል ናችሁ ሁሉ ከግራችሁ በታች ነው ይላል ወርዶ እዛ ባለው ሌቭል እዚ ተመላለሱ ክርስቶስ በእናንተ ይገለጥ ይላል መገለጥ ስታገኙ ምን ይሆናል አለ ጳውሎስ መገለጥ ስታገኙ የልቦናችሁ አይኖች ሲበሩ አለ መገለጥ ብሎ አይጨርስም መገለጥ ሲመጣ አለ ምን ይሆናል አለ የልቦናችሁ አይኖች ሲበሩ የመጥራቱ ተስፋ እዛ ያለው የመጥራቱን ተስፋ
በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ለምናምን ከሁሉ የሚበልጠው የኃይሉን ታላቅነት ታውቁ ዘንድ መገለጥ ሲመጣላችሁ ያንን ዓለም ትለማመዱታላችሁ። ያንን ዓለም ነው የምትካፈሉት። ያንን ዓለም ነው የምትለማመዱት። የልቦናችሁ አይኖች ይበራሉና ከመብራት እንጀምር። አይናችሁ ይብራ። የእግዚአብሔር ቃል ምንድነው? መስታወት ልክ መስታወቱን ስታገኝ መስታወቱ ውስጥ ስፒሪቹዋል ረለም አለ። ኢሚዲየትሊ ያንን ታንጸባርቀዋል። በመስታወት ያብረቀረቀን አይደለም ይላል። መስታወቱ ጋር ካልሄድ መንፈሳዊውን ዓለም አታየው። መንፈሳዊ ዓለምን ለማየት መስታወቱ ጋር መሄድ አለ። ልክ መስታወቱን ስታየው ማንም ሰው እንኳን መስታወት ይወልቅ ይሄ ብረት ይሄ አልሙኒየም ያሳየኛል የሆነ ነገር ስታዩት ያሳያችኋል። ከስም ሁሉ በላይ ታላቅ ስም አለ። ለዚህ ስም ማነው ማይገዛው? ጉልበት ሁሉ ለሱ በረከካሉ። አጋንንት በስሙ ይንቀጠቀጣሉ። ዛሬም ሕያው ነው ይሄ አምላካ